ደስ ነው እንጂ ምራ አትቆጣም። ግን እናሷ ለመገናኘት በጣም ነው የምትፈልገው። እሷ ጋር ለመገናኘት ነው የምፈልጋለሁ፣ እሷ የምትፈልጋለች። ግን እንዴት አድርጎ አይቻልም መገናኘት። እንዴት ነው ካልመጣች የሚያመሪያች እሳቸው መምጣት እናት መሞረደች መምጣት አይችሉ መጣ ነበር። ግን ምን እንደሆነ ያው አረቦች አይፈቅዱላትም። ይፈቅዱላትም አንድ ጊዜ ማታ የአስራ አምስት ጊዜ ዘጠኝ አመት እያለሁ ዘጠኝ ጋር ተቀምጣ ሄደች። ብዙም አታውቃትም ጭራሽ አረባት ሁኔታ ተቆርቶ